የት ነው የደረሳችሁት? በትምርት አምናለሁ ከትምርት በላይ ግን ማስቀድመው መንፈሳዊ ነገር መንፈሳዊ ነው መንፈሳዊ ከሆነ መንፈሳዊ ነው ሁለቱን ከቀላቀላችሁ ታስቸጋሪ ነው የሚሆነው የማርያም ልጅ ብቻ ሳይሆን የእግዚአብሔር ልጅ ማለት መለኮት ማለት ነው መለኮትነቱን እንደሞተ በሶስተኛው ቀን ከሙታን እንደተነሳ የተነሳው ራኛል ሊያጸድቀን እንደሆነ ማለት ኦኬ ተነስተዋል በየሳምን ጸድቅ ያለው ማለት ነው ስለዚህ በቅዱሳን ምልጃ መጽደቅ የሚባል የለም ማለት ነው ይሄን ህይወት ተገለጠ በአብ ዘንድ የነበረውን የተገለጠውን በእጃችን የተዳሰሰውን ባይናችን ያየነውን ያን ህይወት ምን እንላቸዋለን እንነግራቸዋለን ሕያውን አምላክ እግዚአብሔርን እናመስግነው እጆቻችሁን ሁላችሁም ከፍ አድርጉ በሱ ፊት ልናመልከው ልንሰግድለት ክብር ልንሰጠው መተናል አባቶ እናመሰግናለን እና ከብራሃለን ከመንፈስህ የወለድከን ሕያዋን ልጆችህ ያደረከን አምላካችን ሆይ በጌታ በኢየሱስ ስም ክብርና ምስጋና ለታላቁ ስምህ ይሁን ዛሬ ማለዳ ከነገድ ከቋንቋ ከወገን የዋጀህን ወደንና ፈቀደን በፊትን ሰግዳለን ለስም የሚገባውን ክብር በጌታ በኢየሱስ ስም እናመጣለን አንተ ታላቅ አምላካችን ነህ እውነተኛ አምላካችን አንተ ነህ ቸር ሩሩህና ማህሪ አምላካችን አንተ ነህ በጌታ በኢየሱስ ስም ለስም ክብር ይሁን ለኃይል ክብር ይሁን ለታላቅነት ክብር ይሁን አባቶ የለቸርነት ክብር ይሁን ለፍቅር ክብር ይሁን ስለ ምህረት ክብር ይሁን ስለ ይቅርታ ክብር ይሁን ስለ ማዳንህ ክብር ይሁን አባቶ ስለ ማንነትህ እናመሰግናለን ለማንነት የሚገባውን ክብር እንሰጣለን እንሰግድልሃለን እንገዛልሃለን በጌታ በኢየሱስ ስም አሜን አሜን ሃሌሉያ በዓለም ዙሪያ ሆናችሁ ይሄን ቴሌቪዥን እየተከታተላችሁ ያላችሁ እንኳን ወደዚህ ሰዓት በሰላም መጣችሁላችኋለሁ ዛሬ ለአምላካችን ለእግዚአብሔር የምንሰግድበት ክብር የምንሰጥበት ከርሱ ደግሞ በጎነትና ቸርነትን የምንካፈልበት ቀን ነው ክብር ለስሙ ይሁን አሜን በዓለም ዙሪያ ሁሉ አምላካችን እግዚአብሔር ይመለካል ይሰገድለታል ይወደሳል ይሞገሳል የዛ ክፍል ስለሆናችሁ እንኳን ደስ አላችሁ ላችኋል አንድ ሰው ከመንጋው መካከል ስላልታጣ ደስ ያለው ሰው ካለ ጌታ ነው ያመስግን ከእግዚአብሔር ቤተሰብ አለመጉደሉ ደስ ያለው ሰው ካለ የእግዚአብሔር ቤተሰብ ሁሉ በሚሰበሰብበት ሰዓት ለመሰብሰብ በመብቃቱ ደስ ያለው ሰው ካለ ክብር ይስጠው ሃሌሉያ ከህዝብ እጣፍ አንተ አላጎደልከኝም ብሎ ያመስግነው ከቃል ኪዳን ህዝብ ከዋጀው ህዝብ ከታደከው ህዝብ ካዳንከው ህዝብ አላጎደልከኝም አመሰግናለሁ እንደ በደሌ እንደ ኃጢያቴ ቢሆን በህዝብ መካከል መገኘት አይገባኝም የሚል ልብ ያለው ለእግዚአብሔር ክብር ይስጠው ሃሌሉያ Hallelujah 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 በሕያዋን ማህበር በመገኘቱ ደስ ያለው ሰው ለእግዚአብሔር ክብር ይስጠው ከሙታን ማህበር ያወጣን እሱ ነው በሕያዋን ጉባኤ እንድንገኝ ያበቃን እሱ ነው በስሙ በተጠሩ በደሙ በተቀደሱ ማህበር እንድንቆም ያደረገን የምሕረት አምላክ የቸርነት አምላክ እሱ ነው ክብር ለስሙ ይሁን ክብር ለስሙ ይሁን ሃሌሉያ ሃሌሉያ ይሄን ሚዲያም እያያችሁ ያላችሁ ሰዎች መንፈሳዊ ማህበር አለ አካላዊ ብቻ አይደለም ከዕብራውያን ምዕራፍ 12 አነባለሁ አሁን ያለንበትን ማህበር ዕውቅና እንድንሰጠው ስለምፈልግ ዕብራውያን ምዕራፍ 12 ላይ ቁጥር 18 ጀምሮ አነባለሁ
ሊዳሰስ ወደሚችል ወደሚቃጠል እሳት ወደ ጭጋግም ወደ ጨለማም ወደ አውሎ ነፋስም ወደ መለከት ድምጽም ወደ ቃሎችም ነገር አልደረሳችሁምና ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ይህ ሲና ተራራ ነው። የቃል ኪዳኑ ጽላት የወረደበት እግዚአብሔር በታላቅ ክብር ሲና ላይ በወረደ ጊዜ የሆነ ነገር ነው። እናንተ ግን ወደዛ ተራራ አልደረሳችሁም ይላል። በዛ ተራራ የነበሩ ይሄን ድምጽ የሰሙ ሌላ ነገር እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊደፍሩ አልቻሉምና። ሙሴም እጅግ ፈራለሁ እንቀጠቀጠማለሁ ስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። አሜን። ወደ ሰማይቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ያዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ ካቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ትደርሳላችሁ አይደለም ይላው ደርሳችኋል ደርሳችኋል። ስለዚህ ደርሳችኋል የሚለውን ይዛችሁ እንደገና እናነባዋለን። ተስፋ ሳይሆን አሁን ያለንበት ስለሆነ አሁን የት ነው ያለነው? አሁን የት ነው የተሰበሰብነው? ከስጋ ነገራችን እንውጣና ወደ ደረስንበት እውቅና እንስጥ። እንደዚህ ላል ላምበባውን ነገር ግን ወደ ጽዮን ተራራ ደርሳችኋል። አሜን። ወደ ሕያው አምላክ ከተማ ደርሳችኋል። አሜን። ወደ ሰማይቱ ኢየሩሳሌም ደርሳችኋል። አሜን። በደስታ ወደ ተሰበሰቡት ወደ አላፋት መላእክት ደርሳችኋል። አሜን። በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሳችኋል። አሜን። የሁሉ ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። ፍጹማንም ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል። አሜን። ያዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ደርሳችኋል። አሜን። ካቤል ደም ይልቅ የሚሻለውን ወደሚናገር ወደ ደም መርጨት ደርሳችኋል። አሜን። ጎናችሁ ያለውን ሰው የት እንዳለ ታውቃለህ ወይ በሉት። አዲስ አበባ ከተማ ነው ወይ? ላምበረት ነው ወይ? የት ነው የደረሳችሁት? ለዚህ ነው እኔ በእግዚአብሔር ጉባኤ መሆን ደስ የሚለኝ። እዚህ ቦታ እናንተ ብቻ አልተሰበሰባችሁ። እዚህ የተጠቀሱት ነገሮች ሁሉ አብረውን አሉ። ወደዛ ደርሰናል። ጌታ ይመስገን። ወደዛ ደርሰናል። በዚህ ውስጥ ያለው ነገር ማህበርተኞች ነን። እነዚህ የተዘረዘሩ ነገሮች ያሉበት ስፍራ ነው ያለነው። በዛ ስፍራ ሰላም አለ። ነጻነት አለ። አሜን። ጤንነት አለ። አሜን። ፍጹም ደስታ አለ። አሜን። ፍጹም ረፍት አለ። አሜን። ደርሻለሁ የሚል ሰው አለ? እስኪ እደርሳለሁ የማይል ደርሻለሁ የሚል ሰው። የእግዚአብሔርን ጉባኤ ሳስብ እኔ ሁሌ ይሄን ክፍል ነው ማስበው። የመጣነው ወደ አንድ የሆነ የነ ፓስተር ቤት አይደል? የኔም ቤት አታውቁትም ሁላችሁም። ወደ ፓስተር ቤት አልመጣችሁም። ወደ እኔ ቤት ብትመጡ ምናልባት ዳቦ ትበላላችሁ፣ ሻይ ትጠጣላችሁ። ወደ እግዚአብሔር ተራራ ስትመጡ ግን እነዚህ ሁሉ አሉ። ጌታ ስሙ ይባረክ። እነዚህ ሁሉ አሉ። ሃሌሉያ። የሆነ አዳራሽ ውስጥ አይደለም ያለ ነው። የሆነ በአራት ማዕዘን ውስጥ ያለ አዳራሽ ውስጥ አይደለም ያለ ነው። በሕያው አምላክ በእግዚአብሔር ከተማ ውስጥ አለ።
ወደ ፍጹማን መንፈሶች ደርሰናል። በሰማይ ወደ ተጻፉ የበኩራት ማህበር ደርሰናል። እነዛ የበኩራት ማህበር ጋር ገብተናል። ጌታ ይመስገን። ሃሌሉያ ሃሌሉያ። ስለዚህ ጆቻችሁን ባላችሁበት ቦታ ሁሉ ሆናችሁ አንሱ። የደረሳችሁበትን ስፍራ ዕውቅና ስጡ። ከማን ጋር እንደምታመልኩ ዕውቅና ስጡ። ከማን ጋር ሆናችሁ እንደምትሰግዱ ዕውቅና ስጡ። የት ላለው አምላክ እንደምትሰግዱ ዕውቅና ስጡ። ጌታ ሆይ አመሰግናለሁ። ስምህ ይባረክ። እናመሰግናለን፣ እናከብርሃለን በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ጌታ ይባርካችሁ። ተቀመጡ። ጌታ ይባርካችሁ። ሁል ጊዜ ወደ እግዚአብሔር ቤት ስንሄድ ይሄን ነገር እንድናስተውሰው እፈልጋለሁ። እኔ ማስተዋወስ እፈልጋለሁ። በግሌ የሆነ ጉባኤ ተራ ጉባኤ ሳይሆን አበበን ከበደን ላቀው ይችላልው እዚህ ያለውን ግን ጌታ ኢየሱስ ክርስቶስ በስሜ ስትሰበሰቡ አለው ያለው ብቻ አይደለም እዚህ ጋር የተገለጸው። ከዛ ያለፈ ነገር ነው። ፈውሳችን ደግሞ በዚህ ዕውቅና ውስጥ ነው ያለው። በረከታችን በዚህ ዕውቅና ውስጥ ነው ያለው። ነጻነታችን በዚህ ዕውቅና ውስጥ ነው ያለው። ኢቭን የፋይናንስ የጥሪ የህይወት ይሄን ዕውቅና መስጠት ከጀመራችሁበት ቀን ጀምሮ ነገራችሁ ስቴፕ ባይ ስቴፕ ደረጃ በደረጃ መለወጥ ይጀምራል። አሜን። እውነቴን ነው የምነግራችሁ። እኔ ይሄ ከገባኝ ጊዜ ጀምሮ በህይወቴ ለውጥ መጥቷል። እግዚአብሔር ቤት ሄጄ ባዶዬን አልመለስም። ቅድስት ድንግል ማርያም ወደ ኤልሳቤጥ ስትሄድ የሆነው ነገር እሱ ነው። አውቆ አይደለም ማህፀን ውስጥ ያለው ጽንስ የዘለለው በእውቀት እኮ አይደለም፣ በኢምፓርቴሽን ነው። የሰላምታዋን ድምጽ ሲሰማ ዘለለ ይላል። ተቀባ ማለት ነው፣ ተለየ ማለት ይሄ መለየት ወር ነው አይደለም። ስለዚህ እኛ እምነታችን እንደዛ ነው የነበረው። ለምን ገባኝ። አንድ ቀን በራልኝ የእግዚአብሔር ጉባኤ ማለት ምን ማለት እንደሆነ። ለዛ ነው ፓስተር ከሆንኩ በኋላ በጣም ጥብቅ የሆንኩት ስለ እግዚአብሔር ጉባኤ። ዝም ብዬ አይደለም እኔ ማገለግልበት ምናምን ስነ ስርዓት ይኖረው ምናምን ብዬ ለስምና ለዝና አይደለም። ምክንያቱም እንድነው የእግዚአብሔር ጉባኤ ማለት ምን ማለት እንደሆነ ስለገባኝ ነው። በጌታ በኢየሱስ መሰብሰብ ማለት በመተሰበሰቡበት ጊዜ አለ ጳውሎስ ሲናገር ከጌታ ጋር ኃይል ጋር ሆኜ በመንፈስ ከእናንተ ጋር ነኝ አለ። የጥንት ቅዱሳን ይሄን ያቃሉ። የሐዋርያት ጸሎት በሚባለው ወይም አፖስትልስ ክሪድ በሚባለው ውስጥ በቅዱሳን አንድነት ተብሎ በአማርኛ የተተረጎመው we believe in the holy communion of the saints ነው የሚለው። በቅዱሳን holy communion ማለት አብሮነት በመንፈስ አንድነት አምናለሁ። ሚስቲካሊ ቅዱሳን ከእግዚአብሔር ጋር እርስ በርሳቸው አንድ መሆናቸውን አምናለሁ ይላል። እየሰማችሁ ነው ወይ? በእርግጥ እኛ ሆን ያን አፖስቶሊክ ክሪድ የሚባለውን አንለውም። ከተወሰነ ጊዜ በኋላ ያ የእምነት መግለጫ በጣም ወሳኝ ነው። በነገራችን ላይ በጣም ወሳኝ ነው። ከልባችን ካልነው አጋንንትም ሊያስወጣ ይችላል። ምክንያቱም ያ እምነት ነው። እምነት በልባችን ያመነውን ባፋችን መናገር አይደለም። በጣም ፓወርፉል ነው። እዛ የሐዋርያት እምነት መግለጫ ላይ በቅዱሳን በቅድስት ለበለው በአማርኛ በትክክል ተረጎም የቅዱሳን አንድነት አምናለሁ የሚለው I believe in the holy communion of the saints። እንዲህ ስታምኑ በሁድ ጉዞ አትጓዙም። ካላመለካችሁ አምልካችሁ ትችላላችሁ። ከእግዚአብሔር ሕዝብ ጋር ሳትሰበሰቡ ሁድ ከሆነ የሚሰበሰቡ እናንተ ሀገር አርብ ከሆነ የሚሰበሰቡ አርብ ሳትሰበሰቡ ማለት ወርሺፕ ማለት ነው። ሌላ ሪዝን የሌለው ለፈውስ መሰብሰብ ሌላ ነገር ነው። ለሌላ ለአምልኮ ግን ለህብረት ሳትሰበሰቡ መቅረትን አትሞክሩትም። የፈለገ ኬዝ ቢኖር ማለት ነው ከአምልኮ በኋላ ማለታቸው አይቀርም። ምክንያቱም እዛ ማህበር ውስጥ መጉደል አትፈልጉም። እዚህ አሁን ደርሳችኋል የተባለው ላይ ስለዚህ የፓስተርን ስብከት ልትሰሙ አይደለም እሁድ መምጣት ያለባችሁ። መዝሙር ይብል ልታዳምጡ አይደለም መምጣት ያለባችሁ። ይሄን ሆሊ ኮሚኒየን ፓርቲሲፔት ለማድረግ ነው። አሜን። ይሄን ቅዱስ ህብረት ለመካፈል እመጣለሁ በሩስኪ ከኔ ጋር አበደም።
بدم بلوت سا بدم بدم ببلوت يمت تايوت باستر يمت تايوت زماري زي ميلو ينورال جن يمت تايوت شوالو عينا شو بيك كفت مال يمين ناقروا شو تأجان ميك كفلوا شو تأجان تكفل الله شو يميوك ساتشو هلا يمي مكراتشو هلا يمي قلت الله شو هلا imparted هنا شو تكفلات شو نو يمت يدوت لبات شو بزي أوك النابة تلي ستك أمته كل النجار أكبرات شو تنو بتمتوت أني منفساوي النجار منالو بتمرت منالو كتمرت بلايجن ماسك قدمه منفساوي النجار منفساوي نو منفساوي كونه منفساوي نو هلتون كألاك ألاك شو تحس تشجاري نو بيهونه مالت لوجيكات شو لمنفساوي النجار مجزات على اللبت كالت جزاس تشجاري نو بيهونه كذي عالم existence بلاي ليلة على مالا بزهما من اللب آمين كبر لقيت أيهون سلسي يا عالم دقمو أون كهونا أون نو يهونا جزيلا يجا باي نجر متعافك الدوس بتلا ملك بمسالة ملك مين نجره هلو بمنفس عالم جن أونا تنو يعلنو حساب كونه منفس عالم من يارق اللي نيال أونا تسلونا كونه مكتلو حساب عيدلو ريلو كبر لقيت أيهون سكي أونات نو بلو سكي بلو إغزابيهر أونات نو ملاكت أونات ناتشو سيد آنم أونات نو أغانتم أونات نو كدوس آنم أونات ناتشو عالو هذا لب كزاوالا بس عف كدوس انسن نانبو سل أونات نو من نانبو مالت نو مياوران رقيت أنيا سلهونا سل الله نگر نو انفورم ميارا غني عالو إن ذا بلان سنانة بو يوست أينات شن راسو تكفتو يايينو منانة بو مارتن آها يالن سو كغنى شو كتك أمت أو سو يلك إجيك كربي هونو ليلوش سو تشالو ليلوش أكالاتالو مارتن إن ذا جن يفتس أمان منفسوش يبكرات مهابر بمكر ببكرات مهابر يتس أفو مارتن هو لونمس أجاسوت يعني لوت أجايا زو سووتش ومنفسا أكلات قرنو من نوره يسمى شو ده عندنا زي لزانو تأت مالتي على لبن باندان دنقر لاي زم مالتي على لبن بات أم هي يمراب كريستنا مالت بات أم لوجيكنو سكريبتشرال عدل لم بزو لوجيكنو بات أم لوجيك ياتك أتشوال يسلت أني علم منفسا إنت عدل لم بزو متيوبت لوجيكنو منفسي نجر لوجيك عدلهم عدلهم بزاس تيرو ميستارو قتالاتشو لامرو يميس ما ما هلو ونتنو مالت عدلهم لامرو أشيل لا يسمع ما يشيلال لا يمشي يشيلال لو دك أو أمرو أشيل مالت هنا سلذي كدوسان هيوان ناتشو ويس عدلهم منو زب مالتشو قيدا يسد أيك أكون دزيلوت أيك لمن دنو تاديا يا إبراهيم إسحاق يعقوب أملاك يتبالو نسو بسو فيت منوش ناتشو نا هي وانوش ناتشو علو إلهم ببكرات مهابر يتسافر نسو ناتشو قيدا سمو يبارك يمجمع رأو شو بقيدا هونو دمويانك لافو ناتشو لذلك الدوسان هو لو لسه هواه نوتش ناتشو بس هو هواه نوتش ناتشو متهنا يدلهم إنه هواه كونه من يسرونه يسأل يا لوي هون رأي مس أفلاي نزيل عليك زهير قال إسكما تشينو دم أشري ما تبك ألو علويلا سألو تنو يدلهم ها دماغين كارو نسويش بيو تارلو بزي مدر لاي، يتو نو نو ده بزي ميرد، بس ما يسألو تارلو مالت نو، زاو تبغوزني، زاو تبغوزني،
فريني أزوج زاولاي عندنا نجار بتأم بتشوفين مكأومن بتشوفين مكأبلم تروي عاي مسلين يعني بعدك علي مسقف كدوسن open mind هنا ما عم ببتأم أسفل لقينا كمنهم قراصان هيد مارتن عن ترو متوالي الكواتشو وده سألوت هيد علن يسألوت كأنه زاريك بعد كأنه ترو متوالي الكواتشو نجار من دنا ما مالد النا ماسترك النا ما مالد مي بالو نجار ليونت على تبلو يمت أنا ده سيلال بده يسوع كرسوس بتشيني أستاركينه ميديترنو بتشيني ما بس هو النبي زعير ما كان كليان لو سنتناه لا عندنا ورسوم ما نو سو يهوناو بق ميديتر أчин عندنا ما كان كليان أчин عندنا بس أفكاره دم دم هذا الرجل ما مال لدكن I don't know على كمس نسون سماي سيد من سيسارون دك أيونا بولس أنت أيك أشوال نا بيتروس سيد نوم تأيك أشوا ميديتر جناي ليهونوا أيشلون سنتنا ياللو ثابلو تصفوال and سنتنا ياللو نجارونسكي ما نوسو سو يهونا ميلو ترجم اللو باملاكنا بس هو مكاكل يجب با مالتنا بتشينيا إنذا زاي هونا فطور يللم جيتا يمسكن ملكوتهم هونا سوهم يهونا ليلا يللم ما نوسو ما نوسو يسوس بتشانو بروسكين دكان دكاموسكين دكان أي يسوس بتشانو بس هو نبغ زيابير مكاكل مهوني ميتشل دلدي مهوني ميتشل أستاراكي مهوني ميتشل أغناني مهوني ميتشل أسمامي مهوني ميتشل سوم يهونا أملاكم يهونا بزانيوم يهونا بزينيوم يهونا يزاموغني يهونا يزيموغني يهونا يسلاسي أكالي يهونا ينيا أكالي يهونا يكزيابير لج يسوس كرسوس بچانا للا يلم جيتا سمو يبارا جنس لمن فسايا لم جندك مو للا ما ناك أول سو بزكر الرمالة تسفل لاجي عيدا لما عندان نقل ونتين عطو قدوم منم يقوداتشو نقل يلم منم متونو تنقل يلم عندو سو لمسالي بجيتا يسوس كرسوس فتصم عدانينت فتصم بيزانت فتصم بس قال هنا بك أرمدان بليلا بمان نميل لهم بلو يامنا جن كدوسان دمو سلا مدرلاي سلا لو ليلوش كدوسان يمالي دالو بيلاتشو أي مالو دم اندازي كالك غهانم تقبال للمن تربطال لاتشو سو اندازي بمامنو غهانم يقبالي مين مسعف كدوسي اللم يسوسم بمامنو يزلالم هوت ياغن يال لزانو يمان ناتشنم دكتورين pure no blend ማውራት አንችልም አንድ ግን ኢየሱስ በአካል መጥቶ ይነገረን 100% እንወስደዋለ በኔ ካል ሆነ በቀር ወደ አብ የሚመጣ ማንንም አለ በቃ so በጣም ልዩነት አለው እኔ የፈለገ ያህል ጅን ብጭንበት የፈለገ ያህል ብጸልይለት የፈለገ ያህል ቢወድቅ ቢንከባለን መንግስተ ሰማያት አይገባም እኔ ስለጸለይኩለት አይገባም داغمينيا من مالت اللبت مولد اللبت داغمينيا لمولد دمو جيتا يسوس من مالرق اللبت مامن مكبل اللبت بكا اوكي عمنا تكبل اهين منم لي ساتو اي چلم يكدوسان ملجا لي ساتو اي چلم ليلان اگر لي ساتو اي چلم the only way and so regenerate ميهونو بكزيابير لج بجيتا بيسوس سيامن بچانو من بلو نميامنو ارسو سلاحات ياتي موتوال اني الا ما صدق ادقمو بسستنياو كان كموتان من بلوال سدانير غمان هونو كهجر غمان واجتونيال اهين كامنه يغزابير ليج نو بقى اهين ما منو ميتطبقبت يسوع كريستوس يغزابير ليج اندهونه مالت ملكوتنتون يماريام ليج بتشا سايون يغزابير ليج مالت ملكوت مالت نو ملكوتنتون اند موتا بسستنياو كان كموتان اند تنسا يتنسوا رأيان لياز أدقان اندهونا مالات اوكي تنسوا البيي سامنس أدقان لو مالاتنا سلازي بكت بروسان ملجا مسدك مبال يلم مالاتنا قلتنا ويالكوا چو يالو من يلم مسدك يالو داق من يامن بمالاتنا بمولدنا
በቅዱሳን ታዲያ ያማልዳሉ? እሺ ያማልዱ። ምን ችግር አለው? ዋናው ነገር ልጅ ከሆንክ ደግሞ ምንድነህ ነው የሚለው? ወራሽ ነህ። ልጅ ግን በመልጃ ይኮናል ወይ? ኮነ። ምን በማለት ነው ልጅም ይኮናው? በመወለድ። በስሙ ላመኑትና ለተቀበሉት ሁሉ እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፈቃድ አልተወለዱም። ስለዚህ አንተ ይሄን በማድረግ ተወልደሃል ወይ ነው ጥያቄው? ቅዱሳን ያማልዱ ችግር የለው። የቅዱሳን ምልጃ ካለ እኔ ህይወት እንዲገባይ ሊረዳኝ ይችላል። ገብቶይን ከሆነ ደግሞ በዚህ ህይወት እንድኖር ሊረዳኝ ይችላል። ካለ ማለት ነው። እኔ አለ ብዬ ደምድሜ እየነገርኳችሁ አይደለም። ግን ከጦርነቱ ነፃ ምን ሆነበትን ቀጠና ነው እየነገርኳችሁ። እየሰማችሁ ደወይ? እንዲሁ ዝም ብለን በጣም ኤክስትሪም እንዳንሄድ ማለት ነው ከወንድሞቻችን ጋር ኤክስትሪም እንዳንሄድ በጣም ግን በጣም ደስ የሚል ጊዜ መጥቶልናል። ጌታ ስሙ ይባረክ። በቃ አንዳንድ ጊዜ በደባብ በጓዳ ሰዎች ህነትን ያወቁ ይደብቁታል ይዋሽታል ህዝቡን። ማያውሽበት ጊዜ ሲመጣ ጥሩ ነው፣ ደስ ይላል። ጌታ ይመስገን። በሌላ በኩል ግን ሰው ወደናንተስ ቢመጣ ጥያቄስ ቢፈጠርበት ሰባብረን ለምን እንሸኛዋለን? ኢቭን እኛ እንኳን በጣም 100% ሹር ባልሆንበት ጉዳይ ማለት አንድ ነገር ግን እርግጠኛ ነን፣ ወደ እግዚአብሔር በክርስቶስ ኢየሱስ ካልሆነ በቀር ማንንም መምጣት አይችልም። ዳትስ ዋይ መወለድ ያስፈልገው መሞት ያስፈልገው ፍጹም አምላክ ፍጹም ሰው አስፈልገን መካከለኛ የሚሆን ያኛውን ከዚህኛው ጋር ድልድይ። እንዴት ነው የሚያደርገው ድልድይ? እኮ ያኛውን አካል የመሬት አካል ከዚህኛው የመሬት አካል ጋር ምን ያደርጋል? ያገናኛል። ኢየሱስ ደግሞ ድልድያችን ነው። መለኮትን ከሰው ጋር ያገናኘ ሰውን ከመለኮት ጋር ያገናኘ የዛኛው ማካል የሆነ የዚህኛው ማካል የሆነ ማን ብቻ ነው? ጌታ ኢየሱስ ብቻ ነው። ወደ አባታችን ረፍትና ደስታ የምንገባበት ጊዜ ከፊታችን አለ። ስሙ ለዘላለም ይባረክ። አሜን ነው ወይ? ስለዚህ ጥያቄዎቻችን በጥያቄ ማዝ ነው። ዋናው ክርስቶስ ብቻ አዳይ ነው። ጌታ ስሙ ይባረክ። ክርስቶስ ብቻ ቤዛ ነው። አሜን። ማንንም ቤዛ የለም ከሱ ውጭ የለም። ከሱ ውጭ ሌላ ቤዛ የለም። ራንሰም ማለት እኮ ነው። ሆኖ ደሙ ወጆ ሆኖ የፈሰሰ ሌላ ፍጥረት የለም። ደሙ የኛ መቀደሻ ሆኖ የፈሰሰ ማንንም የለም። እንዲያውም እነሱ ምንድነው ያለው? ደማችን እስከ መቼ ነው የማትበቀለው ነው ያሉት ቅዱሳን። በሉስኪ ቅዱሳን ምንድነው ያሉት? ነው እንጂ በደሜ ኢየሱስ እንደዛ አላለም። በመስቀል ላይ ሆኖ የሚያደርጉትን አያውቁምና ምን በላቸው አለ? ቅር በላቸው። ቅዱሳን ግን ደማችን እስከ መቼ ነው በመድር ላይ ባሉት የማትበቀለው? ስለዚህ ቅዱሳን ደም ለበቀል እንጂ የሚጮህ ለቤዛነት አይጮህም፣ ለፈውስ አይጮህም። ምድር በቅዱሳን ደም ትቀጣለች እንጂ አትፈወስም። ሰው በቅዱሳን ደም ይቀጣል እንጂ አይፈወስም። የኢየሱስ ደም ግን ይፈውሳል። ጌታ ስሙ ይባረክ። ስለኛ የተሻለውን ወደ ሚናገረው ወደ ኢየሱስ ክርስቶስ የመርጨት ደም ምን ብላችኋል? ያቤል ደም ይከሳል። አቤል ቅዱስ ነው፣ ይከሳል። የቅዱሳን ደም የነ ስጢፋኖስ ደም ይከሳል። የኢየሱስ ደም ግን አይከስም። ጌታ ስሙ ይባረክ። ስለኛ በጎን ነገር ይናገራል። አሜን። ለሱ ፈውስ ነው የፈሰስኩት ይላል። ለሱ ምህረት ነው የፈሰስኩት ይላል። ኢብን ለገደለው ሰው እንኳን ለሱ ነው የፈሰስኩለት። ይቅር በለው ይቅር በላት፣ ማረው ማራት፣ ፈውሰው ፈውሳት ይላል። የማን ደም ነው እንደዛ የሚለው? የእግዚአብሔር ልጅ የኢየሱስ ክርስቶስ ደም። ቤዛ ማለት እሱ ነው። ጌታ ስሙ ይባረክ። ቤዛ ማለት ሌላውን ለመክሰስ ሳይሆን ሌላውን ለማዋጀት የፈሰሰ ደም ማለት ነው። ለወጆነት የፈሰሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ደም ብቻ ነው። የማይለወጥ የማይሻር
بفضل كومبرومايز يمايدرك نعكرنا كبر لقيت أيهون كذا وتشجن توت ليلون سو كموت أبوه لا يسألي على يسألي معلي يلم تقلت أو لينانو تقلت أو لملكاتش كبر لقيت أيهون إني أغني تقلت ألين على يوحناس من على عينو تشاتشين يهيوتن جو تشاتشين من يالوتن يداسسوتن إيهين هو تقلت باب زندينا برون يتقلتون بجاتشن يتداسسون بايناتشن يأيينون يان هيوت منن لاتشوالن إن نقراتشوالن إن نانتا دمو هبراتن دينو راتشو إني هبراتاتشن كاب غارنا كالجو كي يسوس كرسوس غار ودك زيابير كدوس قباية ستمتو بزو مستراوي نقر عالا بزو أغر قلوت عالا نوت أوني لي نياب تشالان هون انشلالا من ناقل قلو نا متوالى يلوم بلن مدام دمي لبنا مالتينو. We don't know. ودنا زي قباي درسات شوال نميل. إيه قباي من دمي سرا أنك. جن بدم بيجزايرين قال بلتهن ماوك على لبنا مينو. سكي قلنا شيء اللون سو بلته ماوك على لببرد. يا يسوس يهونون يفطر يهونون ليتو ماوك. ياهون يهونون مچون ليتو ماوك. ياللفون ياهونون ليتو ماوك. ياسفل قال. منفسايون كسقاويو ليتو ماوك ياسفل لغال يسون كاملاك ليتو ماوك ياسفل لغال ييسوسن كفطور ليتو ماوك ياسفل لغال بكا بدن بلايتن كاوكن ببلت بلتو كاسك أمتنو آيام تاتانم جيتا سميتا بارك أيهول آمين نو كزي زمن ممتاتاتن دينا لنمالتنو جيتا سمي بارك هاليلويا نانت تمتات الله شو مالتي عيد اللهم جني تمتات تسوي سماتو إني عبر الدين ما قبل اللبن ملك قاتي اللبنم إني أم يمنال قاس بهاي اللي تمتات قاس بتشين كلات بتلود زاوليت الله شو يشلا قل قاس تجاوز تجاوز كونه قاسون عبر دوي قبلو تال من مالتنا الدين ده مت عندي بيسا توت غراشونه ميسا بروجين للارجو عبر دو يقبلوتال بزيز غزي طروت اياكي تفطروال بيتاچن يفطرال غور بيتاچن يفطرال ابردن نو مقبل يالبن من ادرغن اقزقزن بلو اسكي بدم بلوا بدم بندي انات اناتون قالكو انت ما انات لتبال تشلاله سلازي اقزقزه معناته برد ارغا اوكي كي كي سوكي سوكي معناته يسفلك دزي اه اوكي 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 وان نو نغر ودسكي ودا وان نو نغر نمط ودا وان نو نغر نمط ايهن ما درك مان يتشال اي يتشال سما يسو بتشا نو اوكي يسو بتشا نو يسو بتشا يونو لا بتشا ايهن سما رك يتشا اي ايدلم ايدل ايهن ما سو بتشا لا بتشا ايهن سما رك يتشا اي لا بتشا اندو قچ بلاچو اسمزغبواچو راسو اندي ونتين كونو አስመዝግቧቸው ያወጣቸው ኢየሱስ የሆነው ለብቻ ይቅዱሳን የሆነው የመላእክት የሆነው መጽሐፍ ቅዱስ ላይ ያለው ለብቻ አስቀምጡላቸውና ከዛ ተዋቸው በቃ ከዛ በልክ በልኩ ይዘውት ይሄዱት በልክ በልኩ ይዘው ይሄዱ ልክ ነው ማስቀመጥ ያስፈልጋል የሰውን የሰው ድርሻ የመላእክን የመላእክት ድርሻ እግዚአብሔርን እግዚአብሔር ድርሻ የጌታ ኢየሱስን አስቀመጠ ነው በኋላ በጣም ግልጽ ይሆናል سلازي سنگلاني بزو عاني چك عاد چك اما لتنو كسو چكار چكري اللوم منم يهونه بك اهي اتك اما سناتن كاينت اهي نگر بافك اوات اتك اصفال لهاينت مهوني اللبنم قلتنو يالكوا چيال بك اللب سفي مهوني اسفال لغال كبر لغي تايهون لازينو قدم دنگت اندو تلونا كزا لباچو صفا اندين ما لتنا اما اج ارشاون دنگت اچو اندي لأي اللات چو بيهن ይለይላችሁ በጌታ የምታዩ ሰዎች እንደዛው ቤታችሁ ውስጥ ያለው ሰው እንደዛ ከሆነ አብርዱት አቀዝቅዙት ዘመዱ ሁኑ ጓደኛው ሁኑ ሐሳቡን ስሙት ከዛ እናንተን ሐሳብ ያለመናደድ ያለመጨቃጨቅ በትክክል ኢየሱስ ክርስቶስ ማን ነው ምንድነው የሰራልኝ ምንድነው ያደረገልኝ የሚለውን እናስቀምጥ ትክክል አድርጎልኛል ወይ ሰርቶልኛል ወይ you know ወንጌል ክርክር አይደለም ወንጌል አዋጅ ነው كرسوس يسرع لنا ما هو جنو هذا يقول لنا هونو لنا تدر يقول لنا إياه بيتشانو آي التدر رقم كاله ما بتونو ما تونو جيت هاسمو يبارك
Hallelujah. ወደ ቅዱሳን መንፈሶች ወደ በኩራት ማህበር የሚሻለው ነው ደሚናገር ወደ ኢየሱስ ክርስቶስ ደም መርጨት ደርሰናል ጌታ ስሙ ይባረክ ሃሌሉያ ህብረታችን እዛ ውስጥ ነው በሉስኪ አሁን ዛሬ ያን ጸጋን እንካፈላለን አሜን ዛሬ ቅባት ቀን ነው ጌታ ስሙ የተባረከ ይሁን የማይታየውን የእግዚአብሔርን ኃይል በዚህ በሚታየው ዓለም የምንለማመድበት ሰዓት ነው አሜን ክብር ለስሙ ይሁን ስለዚህ ሁላችንም ዝግጁ እንሁን ጸሎቴ ነው እግዚአብሔር አምላክ በጌታ በኢየሱስ ስም ይሄን የማይታይ ማህበር ኃይል በመካከላችን እንዲገልጸው ጸልያለሁ አሜን ጆቻችን ባላችሁበት ቦታ ሐንሱና እስኪ አንድ ጸሎት አብረን ጸልያለን ከልብ የሆነ ለዲሞንስትሬሽን ለምን ሳይሆን በትክክል እግዚአብሔር ዛሬ ለፈውስ እንዲያደርገው ተቀመጥንበት ቦታ ሆነን እጆቻችን እናንሳ ቀኝ እጃችን እግዚአብሔር አምላክ ሆይ በሉስኪ ከኔ ጋር ዛሬ ታላቁ ኃይልህ ይገለጥ ለፈውስ የሆነው ኃይልህ ይገለጥ ለነጻነት የሆነው ኃይልህ ይገለጥ ለበረከት የሆነው ኃይልህ ይገለጥ አባት ወይ ዛሬ በጌታ በኢየሱስ ስም ሞት በሕይወት ይሻር ጭንገፋ በፍሪያማነት ይሻር ጭንቀት በሰላም ይሻር ረፍት ይሁን ዛሬ በጌታ በኢየሱስ አሜን ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌ ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ በአፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ አሜን አሜን አሜን